protegeu. Esiabe nos Senhor. Então nos ele protegeu. Esiabe nos Senhor. Agora tu buzu em mion, bechara na tu. Isso é só o Nigéria, somo e temos a ganhar. Amém. እግዚአብሔር ቸርነት የትምህርታችን ርዕስ ከዮናስ የሚበልጥ ከዚህ አለ። የማቴዎስ ወንጌል ምዕራፍ 12 ቁጥር 41 ከዮናስ የሚበልጥ ከዚህ አለ። ክፍሉን ከቁጥር 38 ጀምሮ በጸሎት መንፈስ ሆነን እናነባዋለን። የማቴዎስ ወንጌል ምዕራፍ 12 ቁጥር 38 ጀምሮ በዚያን ጊዜ ከጻፎችና ከፈሪሳውያን አንዳንዶቹ መለሱና መምህር ሆይ ካንተ ምልክት እንድናይ እንወዳለን አሉ። እርሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክት ይሻል፣ ነብዩም ከዮናስ ምልክት በቀር ምልክት አይሰጠው። ዮናስ በአሳ አንባሪ ሆድ ውስጥ 3 ቀንና 3 ሌሊት እንደነበር እንዲሁ የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል። የነነው የሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል። በዮናስ ስብከት ንስሐ ገብተዋልና እነሆም ከዮናስ የሚበልጥ ከዚህ አለ። ንግሥተ አዜብ በፍርድ ቀን ከዚህ ትውልድ ጋር ተነስታ ትፈርድበታለች። ሰሎሞንን ጥበብ ለመስማት ከምድር ዳር መጣለችና እነሆም ከሰሎሞን የሚበልጥ ከዚህ አለ። ሁሉን የያዘ ሁሉን የምትገዛ ጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግናለን። አሜን። ረብህ አይመረመርም፣ ኃይልህ አይገመገምም፣ ክንድህም አይመከትም፣ ጉልበትህም ጸንቶ ነዋሪ ነውና አቤቱ እናመሰግናለን። አሜን። በአንተ ስለታወቅን በልብህ መዝገብ ስለተጻፍን ካንተ ጋር እንድንኖር ፈቃድ ስላገኘን በልጆች ማይረግ ፍቅርና በክብር ስለተቀበልከን አሁንም እናመሰግናለን። አሜን። ኃይለኛ የሆነብንን ነገር ሁሉ አድክመ አንተ በሕይወታችን ኃያል ስለሆንክ ከመቃብር አውጥተ ሕይወትን ከሲኦል አውጥተ ድህነትን ከዲያብሎስ ባርነት አውጥተ ያንተ ተገዥዎች ወዳጆች ስላደረግከን እናመሰግናለን። አሜን። ምንም የምትይዝ ጌታችን ሆይ በልባችን ላይ ልትነግስ ስለወደድህ የልቦናችንን ሐሳብ ልትቀድስ ቃላችንን ልታጣፍጥ በተግባራችን ሁሉ ገነህ ልትታይ ውድ ሆኗልና ጌታ ሆይ ተመስገን። አሜን። ስለ ቸርነትህ አሁንም ድምፅህን ለመስማት በፊትህ አለንና ቃልህን እንድትልክልን እኛም በታማኝነት ያንተን ቃል በእምነትም ያንተን ድምፅ እንድንሰማ ፈቃድ ይሁንልን። አሜን። ጌታ እግዚአብሔር ሆይ ስለ ቸርነትህ ድካማችንን በጸጋህ እንድታግዝ መንገዳችንን ከአንተው ጋር እንድታቀና የምድር ፍጻሜያችን በቤትህ እንዲሆን አቤቱ እንጠይቅሃለን። አሜን። አስቡን አትርሱን ያሉ ወገኖቻችንን በማይረሳ አእምሮ በሰማያዊት መንግስት በምህረት አደባባይ አቤቱ አስባቸው። አሜን። ቸር ሰውን የምትወድ ጌታ ሆይ በሰላም ጀምረን እስክንፈጽም በቃ በዙሪያችን ማዳን ምህረቱ በመካከላችን ትሆንልን። አሜን። በጌታችን በመድኃኒታችን በኢየሱስ ክርስቶስ እርሱ ያለ ክብር ጽን ለአንተ ይገባል። አሜን። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። አሜን። የትምህርታችን ርዕስ ከዮናስ የሚበልጥ ከዚህ አለ የሚል ነው። ዛሬ በቅድስት ቤተ ክርስቲያን በቅዳሴ ላይ የተነበበው የወንጌል ክፍል የማቴዎስ ወንጌል ምዕራፍ 12 ከቁጥር 38 እስከ ፍጻሜ ምዕራፍ ያለው ነው። ክፍሉ 3 ክፍሎች አሉት።
የመጀመሪያው ክፍል ከቁጥር 38 እስከ ቁጥር 42 ስለ ምልክት ፈላጊዎች የተነገረ ነው። ከቁጥር 39 እስከ ቁጥር 45 በክፉ ፈንታ በጎ ስለመስራት የሚናገር ነው። ከቁጥር 46 እስከ ቁጥር 50 ስለ እግዚአብሔር ቃል ክብርነት የሚናገር ነው። ክፍሉ 3 ክፍሎች ቢኖሩትም በምስጢር ግን ሲገናኝ አንድ ሐሳብን የሚያስተላልፍ ነው። እርሱም የእግዚአብሔር ቃል ክብር መሆኑን የሚገልጥ ነው። የእግዚአብሔር ቃል ክብር ነው፣ የሚያከብሩትን ያከብራል። የእግዚአብሔር ቃል በመኖር ብቻ ሳይሆን በመስማት ብጽህናን ይሰጣል። የእግዚአብሔር ቃል በመኖር ብቻ ሳይሆን ቃሉን ለመስማት በመታደም ብቻ ክብር ያድላል። የእግዚአብሔርን ቃል የምንሰማው የኑሮ መመሪያ ለማግኘት ብቻ አይደለም። የቀኑን ትግል ቃሉ እንዲዋጋልንም ነው። የእግዚአብሔርን ቃል ስንሰማ ክፉ ሐሳብ ይወድቅልናል። የሚዋጉን ርኩሳን መናፍስት ድል ይነሳሉ። አስተሳሰባችን ብሩህ እየሆነ ይመጣል። የቀኑ ማዕበልና ወጀብ ይገሰጻል። የእግዚአብሔር ቃል የሚዋጋልን ቃል በመሆኑ በየዕለቱ ልንሰማው ይገባል። የእግዚአብሔርን ቃል በየዕለቱ የማንሰማ ከሆነ የዕለት ክፋት የተባለውን የዕለት ትግል የተባለውን በእኛ ድምፅ መመለስ አንችልም። ሰይጣን ወይም ክፉ ነገር በእኛ ቃል አይመለስም፣ በእግዚአብሔር ቃል ነው የሚመለሰው። የቀኑን ተግዳሮት በአመክንዮ በሕይወት ፍልስፍና ማሸነፍ አይቻልም። የቀኑ ተግዳሮት የሚሸነፈው በእግዚአብሔር ቃል ነው። የእግዚአብሔር ቃል የገደበልንን ማዕበል የምናውቀው የእግዚአብሔርን ቃል ያጣን ቀን ነው። የእግዚአብሔር ቃል የገደበልንን ማዕበል የምናውቀው የእግዚአብሔርን ቃል ያጣን ቀን ነው። አዎ፣ ክፍሉ በዋናነት የሚናገረው የእግዚአብሔር ቃል ክቡር መሆኑን ነው። ልብ አድርጉ፣ ክቡር ነገር ያከብራል። የተከበረ ክብር ይሰጣል። ክቡር የእግዚአብሔር ቃል ያከብራል። በዚያን ጊዜ ይላል፣ በዚያን ጊዜ ከጻፎችና ከፈሪሳውያን አንዳንዶቹ መለሱና መምህር ሆይ ከአንተ ምልክት እንድናይ እንወዳለን አሉ። ጻፎች የሚባሉ ከባቢሎን ምርኮ በኋላ ራሳቸውን አደራጅተው የእግዚአብሔር ቃል ወይም ብሉይ ኪዳን ብዙ ግልባጮች እንዲኖሩት አድርገው የሚጽፉ ናቸው። የባቢሎን ምርኮ ያስተማራቸው ነገር ምንድን ነው ስንል ንዋያተ ቅድሳት መውደማቸው፣ ቅዱሳት መጻሕፍት መቃጠላቸው፣ የእግዚአብሔር ቃል በብዙ ግልባጮች በብዙ ኮፒዎች መቀመጥ እንዳለበት አስተማራቸው። ስለዚህም በራሳቸው ተናሳሽነት እነዚህ ጻፎች የእግዚአብሔርን ቃል ያባዙ ነበረ። ከኦሪት ዘፍጥረት ጀምሮ እስከ መጨረሻው የብሉይ ኪዳን መጽሐፍ ድረስ ያለውን በእጃቸው ይጽፉ ነበረ።
በዚህ ምክንያት ስማቸው ምን ተባለ? ጻፎች ተባለ። እነዚህ ሰዎች የእግዚአብሔርን ቃል በታላቅ ክብር ነው የሚጽፉት። ያህዌ ወይም እግዚአብሔር የሚለው ስም ጋር ሲደርሱ ከመቀመጫቸው ተነስተው እጃቸውን ይታጠባሉ። እመሬት ላይ ሰግደው ያህዌ የሚለውን ስም እግዚአብሔር የሚለውን ስም ይጽፋሉ። በብሉይ ኪዳን ውስጥ የምናገኘው እግዚአብሔር የሚለው ስም እልፍ ጊዜ ተጠቀሰ ነው። በዚህ ሁሉ ስግደትን ለእግዚአብሔር አቅርበዋል። ጻፎች የእግዚአብሔርን ቃል የሚያባዙ፣ የእግዚአብሔር ቃል ለሁሉ እንዲዳረስ፣ የእግዚአብሔር ቃል ከመጥፋት እንዲድን የሚተጉ ነበሩ። እነዚህ ጻፎች አስቀድመው የቤተ መንግስት ዜና መዋዕል ጸሐፊዎች ነበሩ። የባቢሎን ምርኮ በእስራኤል ላይ ካመጣው ለውጥ አንዱ ስርዓተ መንግስት እንዲፈርስን ያደረገው ከባቢሎን ምርኮ በኋላ በእስራኤል ዘመነ ካህናት ነበረ፣ ዘመነ ነገስት አበቃ። ስለዚህ እነዚህ ጻፎች የቤተ መንግስቱ ስራ ሲቆም የእግዚአብሔርን መንግስት ስራ ጀመሩ። የነገስታትን ዜና መዋዕል መጽሐፍ ሲያበቃ የእግዚአብሔርን ነገር መጽሐፍ ጀመሩ። ሁልጊዜ በተዘጋው ከማዘን ባልተዘጋው ማትረፍ መልካም ነው። በሮች ሁሉ አይዘጉም። የተዘጉ ደጆችን ትተን ባልተዘጋው ማትረፍ ይገባናል። ፈሪሳውያንም የስማቸው ትርጓሜ እንደሚነገር ራሳቸውን የተለየነን ብለው የሚያስቡ ናቸው። እነዚህ ጻፎችና ፈሪሳውያን ለጌታችን ለኢየሱስ ክርስቶስ አገልግሎት ራሳቸውን እንደ ፈታኝ አድርገው አቅርበው ነበረ። የሚፈትኑት መሰላቸውን አልነበረም፣ የሚፈትኑት አምላካቸውን ነበረ። ራስን ፈታኝ አድርጎ ማስቀመጥ ራስን ዲያብሎስ አድርጎ መሳል ነው። ምክንያቱም ዲያብሎስ ሌላው ስሙ ፈታኙ የሚል ነው። መምህር ሆይ ከአንተ ምልክት እንድናይ እንወዳለን አሉ። መምህር ሆይ የሚለው ንግግራቸው የሽንገላ ነው። ምክንያቱም በመምህርነቱ ቢያምኑ ኖሮ ይማሩበት ይመሩበት ነበረ። መምህር ሆይ አሉት። መልካም ቃሎች ሁሉ የመልካም ልብ መግለጫ ላይሆኑ ይችላሉ። ቃል ወራጅ ነው፣ ሐሳብ ምንጭ ነው። እግዚአብሔር የሚያየው ወራጁን ሳይሆን ምንጩን ነው። ሸንጋይ ማለት ምን ማለት ነው ስንል ከራሱ ጋር የተጣላ ልቡና አፉ የተቃረኑበት ማለት ነው። ሸንጋይ ማለት ምን ማለት ነው ስንል እውነተኛ ማንነቱ እንዳይታይ ጭምብል ያጠለቀ የህሊና ሌባ ማለት ነው። መምህር ሆይ ከአንተ ምልክት እንድናይ እንወዳለን አሉ። ከዚህ በፊት ምልክት ሲያደርግ አይተው በአጋንንት አለቃ በብኤልዜቡል ይመራል አሉ። ምልክት አጥተው ምልክት የጠየቁ አልነበሩም። የበለጠ በአጋንንት ኃይል ተአምራት ያደርጋል ብለው ስድባቸውን ለማጽናት ምልክት ጠየቁ። አይተው ያላመኑ ቢያዩም አያምኑም። አይተው ያላመኑ ቢያዩም አያምኑም። ክህደታቸውን ለማጽናት ጠየቁ። አለማመናቸውን ለማጽናት ጠየቁ። እነኚህ ሰዎች ግራ ተጋብተው የጠየቁ አልነበሩም። ጥያቄያቸው ለእነርሱ መዝናኛ ነበረ።
ጥያቄያቸው ለነሱ ጊዜ መግፊያ ነበር። ጥያቄያቸው ለነርሱ በርግጥ ክርስቶስን የሚሰሙ ሰዎችን ማወቂያ ነበር። የመምህሩን ርዕስ ማሳቻ ነበር። ዶሮ ባልበላውም ጭሬ ልበት ነው ትላለች ይባላል። ባንጠቀምበትን ክርስቶስን እሚጠቀሙበትን እናውቃለን ብለው ራሳቸውን ዲያብሎስ አድርገው የፈጠሩ ነበሩ። እግዚአብሔር ሰው አድርጎ የፈጠራቸው ራሳቸውን ግን ሰይጣን አድርገው የፈጠሩ ብዙ ሰዎች አሉ። እግዚአብሔር የሰራው ሁሉ መልካም ነው። ሰይጣንም የጀመረው ከመልአክነት ነው። ጥያቄያቸው የምልክት ጥያቄ ነበረ። የተአምራት ጥያቄ ነበረ። በእግዚአብሔር ዘንድ ግን የሚያስደስተው የምህረትና የፍቅር ጥያቄ ነው። ይህንን ዓለም የሚለውጠው ምህረትና ፍቅር ነው። ሌላውን ስለ መውደድ፣ ለችግረኛ ቀና ነገር፣ በጎ ነገር ስለ ማድረግ አልጠየቁትም። ምክንያቱም እነኚህ ሰዎች ከህይወት የተፋቱ ነበሩ። ነዋሪዎች እንጂ ሕያዎች አልነበሩ። የኑሮ ጥያቄ እንጂ የህይወት ጥያቄ አልነበራቸው። ምድርን የመጨረሻ ቤታቸው አድርገው የሚኖሩ ሰዎች ምንም ከማድረግ አይመለሱም። ምድርን የመጨረሻ ቤታቸው አድርገው የሚኖሩ ሰዎች እግዚአብሔርን ላለመስማት የማሉ ናቸው። ያ ህዝብ አደራቸው ብቻ ሳይሆን እንጀራቸውም ነበረ። ያንን ህዝብ ሲፈውስላቸው ሐዘነተኞች ነበሩ። ያንን ህዝብ ሲያስተምርላቸው ተቃዋሚዎች ነበሩ። ስራቸውን ቢሰራላቸው ስራውን ለማደናቀፍ ወጡ። ባልና ሚስት ናቸው ይባላል። የቤት ሰራተኛ ፍለጋ ወጡ። አንዲት ሴት አገኙና እኛ ጋር ገብተሽ ብትሰሪልን አሏት። አይ እከብዳችኋለሁ፣ አሳዝናችኋለሁ፣ ይቅርብኝ አለች። ለምን? ባሌ 30 ዓመት ተፈርዶበት ወህኒ ነው ያለው፣ እኔ ደግሞ የአራት ወር ቅሪት ነኝ። ስለዚህ አይሆንም አለች። እንደውም ልጆች የሉንም። ስለዚህ ያንቺን ልጃችን አድርገን እናሳድጋለን፣ ግቢ አሏት። አንድ ልጅ ሲጠብቁ 3 ልጅ ወለደች። እነርሱም ሳይከፋቸው እግዚአብሔር ሰጠን ብለው ልጆቹን መንከባከብ ጀመሩ። በወሩ ሊሄድ ነው ብላ ተነሳች። ለምን አሏት። ልጆቹ ስለበዙ ስራዬን መስራት አልቻልኩም ብላ ጥላ ወጣች ይባላል። አንዳንድ ጊዜ ሰዎች ስራችንን ሲሰሩልን ስራችን አይመስለንም። ይሄ በብዙ መንገድ የሚታይ ነው። በሀገራችን ረሃብተኞቻችንን ለመመገብ ሲመጡ መሪዎቻችን ፈቃድ የከለከሉበት የረሃብ ዘመን ነበረ። የረሃብ ዘመን ተብሎ የሚጠቀሰው በሀገራችን የ77ቱን ድርቅ ብናይ ከእህሉ ይልቅ ያሳስብ የነበረው መሪዎቻችን ህዝቡ እንዲረዳ ፈቃድ እንዲሰጡ መለመን ነበረ። መምህራኖቻችን የእኛን ስራ ሲሰሩልን የደቀ መዝሙርነት ስራችን የቀረ ይመስለናል። የትዳር አጋሮቻችን የእኛን ስራ ደርበው ሲሰሩ የእኛ ስራ ያበቃ ይመስለናል። ደጋግ የሆኑ የስራ አጋሮቻችን የእኛን ስራ ደርበው ሲሰሩ የመስሪያ ቤት ስራችን ያከተመ ይመስለናል። የእነሱ ዕዳ ይመስለናል። ይቺ ሴት ልጆቿን እንደ ልጆቻቸው አድርገው ሲንከባከቡላት ልጆቿ የእርሷ አልመስላሏት። ጌታ ያንን ህዝብ ሲንከባከብላቸው ያ ህዝብ አደራቸው መስሎ ባይሰማቸው እንኳ እንጀራቸው ነበረ፣ አላከበሩትም። ስለዚህ የጌታን አገልግሎት ያውቁ ነበረ። በዚያን ጊዜ ከጻፎችና ከፈሪሳውያን አንዳንዶቹ መለሱና መምህር ሆይ ከአንተ ምልክት እንድናይ እንወዳለን አሉ።
ملكت إياهو ملكت ينافق عنه جيتاك دنجل بدنجلنا مولد راسو ملكت نبره እግዚአብሔር ለሰው ልጆች የሰጠው ጤናማ ምልክት በድንግልና መወለዱ ነው። በትንቢተ ኢሳይያስ በምዕራፍ 7 ቁጥር 14 ላይ ስለዚህ ጌታ ራሱ ምልክት ይሰጣችኋል እነሆ ድንግል ትጸንሳለች ወንድ ልጅንም ትወልዳለች ስሙንም አማኑኤል ብላ ትጠራዋለች። ምልክት ነበረ። ምልክት ማለት ያልተለመደ ነገር ከዚህ በፊት ያልተደረገ እንግዳ ከዚህ በፊትም ከዚህ በኋላም ሊደረግ የማይችል ክስተት ሊሆን ይችላል። ጌታ በድንግልና መወለዱ እግዚአብሔር ለሰው ልጆች የሰጠው ምልክት ነው። ይህንን ምልክት አይሁድ አላስተዋሉ። ስለዚህም ሌላ ምልክት ይናፍቁ ነበር። ትልቁ ምልክት ክርስቶስ ነበር። በሉቃስ ወንጌል በምዕራፍ 2 ቁጥር 12 ላይም ሌላ ምልክት እናገኛለን። ይህም ምልክት ይሆንላችኋል አለ መልአኩ ሕፃን ተጠቅልሎ በግርግምም ተኝቶ ታገኛላችሁ። የእውነተኛው ክርስቶስ ምልክቱ ቤተ መንግሥት ሳይሆን በረት ነው። የእውነተኛው ክርስቶስ ምልክቱ በወርቅ አልጋ ላይ መተኛት ሳይሆን በከብቶች ሳር ላይ መተኛት ነው። የእውነተኛው ክርስቶስ ምልክቱ ስለ እውነት ሁሉን ማጣት ነው። የእውነተኛው ክርስቶስ ምልክቱ መገፋትና መገለል ነው። አዎ ለመንፈሳውያን ሰዎች ምልክታቸው የክርስቶስ መስቀል ነው። በሉቃስ ወንጌል በምዕራፍ 2 ቁጥር 34 ላይም ስምዖን አረጋዊ የሚናገረው እናገኛለን። ስምዖንም ባረካቸው እናቱንም ማርያምን እነሆ የብዙዎች ልብ ሐሳብ ይገለጥ ዘንድ ይህ በእስራኤል ላሉት ለብዙዎች ለመውደቃቸውና ለመነሳታቸው ለሚቃወሙትም ምልክት ተሹሟል ባንቺም ደግሞ በነፍስሽ ሰይፍ ያልፋል አላት። በእውነት ለአርባ ቀን ሕፃን የሚነገር አይደለም። አሰቃቂ ድምፅ ነው። ለአንዲት አራስ የሚሰጡ የሚያስደስቱ ስጦታዎች አሉ። ስምዖን አረጋዊ ግን ያሳየው የአራስ ስጦታው ሰይፍ ነበረ። በአንቺም በነፍስሽ ሰይፍ ያልፋል። ታላቅ ሐዘን እንደሚደርስባት ስለ ልጇ መከራና ስቃይ በቀራንዮ እንደምታነባ ትንቢት ነገራት። ይሄ ምንድን ነው? ምልክት ነው። እውነተኛው ምልክት ክርስቶስ የሕማም ሰው መሆኑ ነው። ክርስቶስ በምድር ላይ በሌሎች ላይ ነግሶ በምቾት ሊኖር አልመጣም። ስለ ሌሎች መከራ ሊቀበል የሕማም ሰው ሊባል መጥቷል። አይሁድ ምልክት ይሻሉ። እውነተኛው ምልክት ግን የሕማም ሰው የተባለው ክርስቶስ ነው። በአንደኛ ቆሮንቶስ በምዕራፍ 1 ቁጥር 22 ላይ መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው። መቼም አይሁድ ምልክትን ይለምናሉ። አይሁዳውያን ምልክት በተገኘበት ምልክት በታየበት ቦታ የሚቀሩ አይደሉም። ዛሬም ምልክት ታየ በተባለበት ቦታ የሃይማኖት አጥር ሳይገድባቸው የምግባር አጥር ሳይገድባቸው እሚንከራተቱ ብዙ ሰዎች አሉ። ለእግዚአብሔር ቃል ሳይሆን ለምልክት እይንቶች፣ ለተአምርት እይንቶች ሕይወታቸውን አሳልፈው የሰጡ ሰዎች አሉ። ቃለ እግዚአብሔር የሚናገር ሰው ሲመጣ የማይገኙ፣ ተአምር አድራጊ መጣ ሲባል የሚጎርፉ ብዙዎች ናቸው።
ወገኖቼ መኖራችን በራሱ እኮ ተአምር ነው። በትልቁ ተአምር ላይ ቆመን ትንሽ ተአምርን እናፍቃለን። ትልቁ ተአምር እኔ መኖሬ ነው። ትልቁ ተአምር እኔ ራሴን በእግዚአብሔር ቤት ማግኘቴ ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። የምልክት ወይም የተአምራት ትርጉሙ ምንድን ነው ካልን አመልካች ቀስት ነው። ተአምራት ወይም ምልክት ግብ አይደለም፣ መደምደሚያ አይደለም። እግዚአብሔር ለሰው ልጆች ያሰበው የመጨረሻው እቅድም አይደለም፣ የመጨረሻውን የሚያሳይ ምልክት ነው። መዳረሻውን የሚያሳይ ምልክት ነው። የምልክት ዓላማው የማያምኑትን ሰዎች ልባቸውን ለእምነት ለማለዘብ ነው። ምልክት ለአማንያን አይደለም፣ ምልክት ለማያምኑ ሰዎች ነው። ሰው በምልክት ሊሳብ ይችላል፣ በምልክት ግን በእግዚአብሔር ቤት መተከል አይችልም። የሚተክለን ቃሉ ነው። ፍሬ እንድናፈራ የሚያደርገን ቃሉ ነው። አማኝ የሚያደርገን ቃሉ ነው። ሰዎች ያለ እግዚአብሔር ቃል በምልክት ብቻ ቢያምኑ እምነታቸው ሙሉ አይሆንም። ምክንያቱም እምነት ከመስማት ነው ተብሎ ተጽፏል። የምንሰማውም የእግዚአብሔርን ቃል ነው። ምልክት ለአሕዛብ መሆኑን ሐዋርያው ይናገራል። በአንደኛ ቆሮንቶስ በምዕራፍ 14 ቁጥር 22 ላይ እንግዲያስ በልሳኖች መናገር ለማያምኑ ምልክት ነው እንጂ ለሚያምኑ አይደለም። ትንቢት ግን ለሚያምኑ እንጂ ለማያምኑ አይደለም። ትንቢት የተባለው የእግዚአብሔር ቃል ነው። ትንቢት የተባለው ስብከት ነው። ልሳን ግን ተአምር ነው። ከዚህ በፊት ሰውየው በራሱ ችሎታ የማይናገረውን ቋንቋ ሲናገር እነዚህ አሕዛብ የእኛን ቋንቋ የማያውቅ ሰው የእኛን ቋንቋ በተአምራት ከተናገረ እግዚአብሔር በቋንቋችን ሊያወራን ፈቅዷል ብለው ያምናሉ። አዎ ምልክት ለአሕዛብ ነው። በዚህ በአስራ አምስተኛው ክፍለ ዘመን ገደማ በሀገራችን ትልቅ የሃይማኖት ነውጥ ተነስቶ ነበረ። አባ እስጢፋኖስ በሚባል ሰው ብዙ አይነት እልቂቶች ሆነዋል። ከሱ በኋላ የነበሩ አባ እዝራ የተባሉ ሰው ይሄንን ሁሉ ቅያሜ፣ ይሄ ሁሉ መጠላላት፣ ይሄ ሁሉ የሃይማኖት ነውጥ እንዲበርድ ጥረት አድርገዋል። ታዲያ ማህበሮቻቸው፣ ገዳሞቻቸው በክፉ አይን ይታዩ ስለነበረ ያንን ለማለዘብ ብለው በአጋሜ አውራጃ ያለ አንድ መኮንን ጋር ሂደው በእኛ ገዳም በእኛ ማህበር ተአምራት የሚያደርጉ ምልክት የሚያደርጉ የበቁ አባቶችም እኮ አሉ አሉት። ልቡን ለማለዘብ ነው። ያ መኮንን ግን እንዲህ አላቸው፣ የእኔ ሐሳብ ሐዋርያት በሲኖዶሳቸው ተአምር ለአረማውያን እንጂ ለአማንያን አስፈላጊነት የለውም ሲሉ እንደተናገሩት ነው ብሎ መለሰላቸው። የምንፈልገው ሐሳብ ሐዋርያት በሲኖዶሳቸው ምንድን ነው ያሉት? ተአምር ለአረማውያን እንጂ ለአማንያን አስፈላጊነት የለውም። ልብ አድርጉ። ድህነተ ነፍስን የተቀበልነው በተአምር ሳይሆን በቤዛነት ነው። ጌታችን ኢየሱስ ክርስቶስ በተአምራት ሳይሆን እውነተኛ በሆነ ሕመም ባለው እንግልት ባለው ቤዛነቱ አድኖናል። በተአምራት ሰው ከስጋ ቁስል ሊድን ይችላል። ከነፍስ ቁስል ግን የሚድነው በክርስቶስ ቤዛነት ብቻ ነው። አዎ ወገኖቼ፣ ምልክት ሰውን አይለውጥም። እስራኤል እግዚአብሔርን የካዱት መናውን እየበሉ ነው። በተአምራት ላይ ቆመው የተአምራት አምላክ እግዚአብሔርን ካዱ። ይሁዳ ያንን ሁሉ ተአምራት እያየ ጌታውን ሸጧል። ተአምራት ወይም ምልክት ሰውን አይለውጥም።
ምልክት የእግዚአብሔር ሰውነት መገለጫ አይደለም። አንድ የእግዚአብሔር ሰው ምልክት አላደረገም ማለት የእግዚአብሔር ሰው አይደለም ማለት አይደለም። ምክንያቱም ምልክት ወይም ተአምራት ማድረግ ለሁሉ አልተሰጠም። ከነቢያት ነቢዩ ዮናስ ምልክት አላደረገም። ከሴቶች ከተወለዱት ከዮሐንስ መጥምቅ የሚበልጥ የለም የተባለለት ዮሐንስ መጥምቅ አንድ ምልክት አላደረገም። የዮሐንስ ወንጌል ምዕራፍ 10 ቁጥር 41 ብዙ ሰዎችም ወደ እርሱ መጥተው ዮሐንስ አንድ ምልክት ስንኳ አላደረገም፣ ነገር ግን ዮሐንስ ስለዚህ ሰው የተናገረው ሁሉ እውነት ነበር አሉ። በዚያም ብዙዎች በእርሱ አመኑ ይላል። ክብር ምስጋና ለእግዚአብሔር ይሁን። ዮሐንስ መጥምቅ ንስሐ ግቡ የሚል የንስሐ ጥምቀት የሚያጠምቅ ወደ እውነተኛው አዳይ ወደ ክርስቶስ የሚያመለክት ነበረ። አንድም ምልክት አላደረገም። ምልክት ማድረግ የእግዚአብሔር ሰውነት መገለጫ አይደለም። ምልክት የመዳን ዋስትናም አይደለም። ምልክት አድራጊ ሰው የተደረገለትም ሰው ለመዳኑ ዋስትና አገኘ ማለት አይደለም። በማቴዎስ ወንጌል በምዕራፍ 7 ቁጥር 23 ላይ የመጨረሻውን ቀን ድምፅ እንሰማለን። በዚያ ቀን ብዙዎች ጌታ ሆይ፣ ጌታ ሆይ፣ በስምህ ትንቢት አልተናገርንምን? በስምህ አጋንንትን አላወጣንምን? በስምህስ ብዙ ታምራት አላደረግንምን ይሉኛል። የዚያን ጊዜም ከቶ አላወቅኳችሁም፣ እናንተ አመፀኞች ከእኔ ራቁ ብዬ መሰክርባችኋለሁ ይላል። በመጨረሻው ቀን የሚረዳው ከብዙ ተአምራት ይልቅ ለአንድ ድሃ አንድ ዳቦ መስጠት ነው። የመጨረሻው ቀን ጥያቄ የተአምራት ጥያቄ አይደለም፣ የፍቅር ጥያቄ ነው። የምልክት ጥያቄ አይደለም። የመጨረሻው ቀን ጥያቄዎቻችን ምስኪን ድሆች ናቸው። ደግሞም ጌታ ተአምራት ምልክቶች ይከተሏችኋል ነው ያለን። ተአምርና ምልክትን እንድንከተል አልተፈቀደልንም። ተአምራት ናፋቂዎች የማይገቡበት ቦታ የለም። ተአምራት ለማድረግ ብለው ከጠንቋይ ጋር ሽርክናም ይፈጥራሉ። ተአምራት ለማድረግ ብለው እጽም ይቆርጡ አሉ። ተአምራት ለማድረግ ብለው አስማት የሚለማመዱ አሉ። የተጠራ ነው ትዕይንት ለማሳየት አይደለም፣ ሰው ራሱን አይቶ ንስሐ እንዲገባ ለመርዳት ነው። የአገልግሎት ግቡ ሰውን ማስደነቅ ሳይሆን ሰውን ማስለቀስ ነው፣ በንስሐ እንዲያነባ ማድረግ ነው። ምልክት ናፋቂነት ቀላል እንዳይመስላችሁ። ሰው ጠንቋይ ቤት የሚሄደው፣ ሰው አስማተኛ ጋር የሚሄደው ቃለ እግዚአብሔር ፈልጎ አይደለም፣ ምክር ፈልጎ አይደለም፣ ተአምር ፈልጎ ነው። በአርያ ስላሴ የተፈጠረ የሰይጣን ተገዢ የሚሆነው በምልክት ናፋቂነት ነው። የመጨረሻው ዘመን ምልክቶች፣ ሐሰተኛ ተአምራቶች ይበዛሉ። ስለዚህ ተጠንቀቁ ተብለናል። የማቴዎስ ወንጌል ምዕራፍ 24 ቁጥር 24 ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ። ታላላቅ ምልክትና ድንቅ ያሳያሉ። ስለዚህ ምልክቶች፣ ተአምራቶች ሁል ጊዜ ከእግዚአብሔር አይደሉም። ዛሬ ሰው ምልክት አየው፣ ተአምራት ተነገረ እያለ ሃይማኖቱን እየለቀቀ ይጎርፋል። ዛሬ የምንሰማው ምልክት፣ ዛሬ የምንሰማው ተአምራት የሚባለው ነገር እንኳን ደህና ነቢይ፣ ደህና ጠንቋይ አለመኖሩን ነው የሚነግረን። ወገኖቼ እንኳን ደህና ነቢይ፣ ደህና ጠንቋይ አለመኖሩን፣ ደህና አስማተኛም አለመኖሩን፣ እነኚህን ለመረዳት ቃለ እግዚአብሔር ሳይሆን የአእምሮ ንቁነት በቂ ነው።
እስከዚህ ድረስ ፈዘናል ወይ ወገኖቼ? እስከዚህ ድረስ እንደው ተደግሞብናል ወይ? እስከዚህ ድረስ መሪዎቻችን አይምሮአችንን አጨልመውታል ወይ? አዎ፣ በቀጣይ ዘመን ላይ ሊታዩ ሊያሳምኑ የሚመስሉ ታምራት ምልክቶች ይኖራሉ። በሐሰተኛው እንዲህ ህዝብ የጎረፈ በሚመስለው ነገር እንዴት ይጠፋ ይሆን? ምልክት ሁሉ ጊዜ ከእግዚአብሔር አይደለም፣ ከሰይጣንም ምልክቶች ይደረጋሉ። ሙሴን የእግዚአብሔርን ነቢይ የተገዳደሩ የፈርዖን ጠንቋዮች ናቸው። ሙሴ ያደረገውን ታምራት እነሱም አድርገዋል። በሁለተኛ ጢሞቴዎስ በምዕራፍ 3 ቁጥር 6 ጀምሮ ወደ ቤትም ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞትም የሚወሰዱትን ሁልጊዜ እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶችን የሚማርኩ ከእነዚህ ዘንድ ናቸውና ምልክት አድራጊ ነን የሚሉት ጋር የሚጎርፉት ከወንዶቹ የበለጠ ሴቶች ናቸው። ጠንቃቃ መሆን ይገባችኋል። ኢያኔስና ኢያንበሬስም ይላል ሙሴን እንደተቃወሙት ሙሴ ያደረገውን ታምር እነሱ አድርገዋል። እንዲሁ እነዚህ ደግሞ አይምሯቸው የጠፋባቸው ስለ እምነትም የተጣሉ ሰዎች ሆነው እውነትን ይቃወማሉ ይላል። ዛሬ አዲስ ታምር አድራጊ ሲነሳ መጀመሪያ የሚሰበስበው እህቶችን ነው። ወገኖቼ፣ እህቶች የተፈጠራችሁት ለእግዚአብሔር ክብር ነው፣ ላሙቁልኝ አይደለም። ለቅሶ ሲቀዘቅዝ ላሙቁልኝ የሚጠሩ ሰዎች አሉ። ትንሽ ያጠጧቸውና ለቅሶን ያደምቃሉ። ድሮ ደረት ይመጣ ነበረ። ላሙቁልኝ አልተፈጠርንም። የሌሎች ሐሰት ማራመጃ ለመሆን አልተፈጠርንም። ሐሰት የሚናገረውን ሰውዬ ያህል ሐሰትን የሚተባበር እሱም ሐሰተኛ ነው፣ ይጠየቃል። ወገኖቼ፣ የሐሰት ነቢያትን፣ የሐሰት ተአምራት አድራጊዎችን፣ በሰው ገበና የሚነግዱ ሰዎችን የሚተባበር እሱም በእግዚአብሔር መንግሥት የዚያን ያሳች ያህል ይጠየቃል። እሚስት ከሌለ አሳች የለም ወገኖች፣ እሚስት ከሌለ አሳች የለም። ሁል ጊዜ እነዚያ የሚጠየቁ ይመስለናል። ጀማሪው ብቻ ሳይሆን ቀጣዩም ይጠየቃል። ጠንሳሹ ብቻ ሳይሆን የተጎነጨውም እሱም ይጠየቃል። ምልክቶች ማህበራዊ ቀውስ ሊያመጡ ይችላሉ። ወገኖቼ፣ ተአምራቶች ወይም ምልክቶች የሚባሉ ማህበራዊ ቀውስ ሊያመጡ ይችላሉ። ሐሰተኛ ምልክት የሚያደርጉ ሰዎች ሰላም አሳጥተዋል። በገሌ ላይ ያደረገው እገሌ ነው እያሉ አጋንንትን ቃለ መጠይቅ እያደረጉ ከሐሰት አባት የእውነት ምስክርነት እያመነጩ ብዙዎችን ለያይተዋል። ብዙ ትዳር ፈርሷል። ብዙ ጉርብትና ፈርሷል። ብዙ ወዳጅነት ፈርሷል። ቤተ ክርስቲያን ከመናፍቃን ያላነሰ እየታገሏት ያሉት እነዚህ ምልክት እናደርጋለን የሚሉ ሰዎች ናቸው። ራሳቸውን በእግዚአብሔር መንግሥት መንግሥት አድርገው የሚንቀሳቀሱ ናቸው። ፈሪ ትውልድን ያመርታል። እግዚአብሔርን ከሚፈራ አጋንንትን የሚፈራ ትውልድን ያመረተ ነው። ልብሳቸውን እኮ የማያምኑ የሚያማትቡበታሉ። የሚሞቁትን እሳት ባርከው አማትበው የሚሞቁ አሉ። አጋንንት በእሳት ላይ ያርፋል፣ በልብስ ላይ ያርፋል። አጋንንት የሚያርፈው በጥላቻችን ላይ ነው፣ በዘረኝነታችን ላይ ነው፣ በንፉግነታችን ላይ ነው፣ በዘማዊነታችን ላይ ነው፣ የእግዚአብሔርን ቃል በመናቃችን ላይ ነው፣ ለጸሎት አለመትጋታችን ላይ ነው። ፈሪ ትውልድ። ዛሬ ሁሉን ነገር መንፈሱ ነው የሚለው ሰው ሁሉ የእንትን መንፈስ ነው፣ የምን መንፈስ ነው፣ የምን መንፈስ ነው እየተባለ ከእግዚአብሔር ድምፅ ይልቅ ሰይጣን እየከበረን ያለው
ሐሰተኛ ምልክቶች ፈሪ ትውልድን ያመርታሉ። ይህ ብቻ አይደለም፣ የማይሰራ ትውልድን ያመርታሉ። ምልክት የሚናፍቅ ተአምር የሚናፍቅ እስራኤላውያን መና የወረደላቸው ተዘርቶ በማይታጨድበት ውድማና ጎተራ በሌለበት ኩሽናና ማዕድ ቤት በሌለበት በበረሃ ላይ ነው። አገራቸው ከገቡ በኋላ መና ቆሟል። መዝራት በሚቻልበት ከተማ ላይ፣ መዝራት በሚቻልበት ርስት ላይ መናን ማውረድ ሰነፎችን ሕጋዊ ፈቃድ መስጠት ነው። እግዚአብሔር የሰነፍ አምላክ አይደለም፣ አይደለም። አዎ የማይሰራ ትውልድን ይፈጥራሉ። ሐሰተኛ ምልክቶች፣ ሐሰተኛ ታምራቶች። ብዙ ወጣቶች ወንጌል በሚመስል ነገር ብልጥግና ነው የሚሰበክላቸው። ሞቢል ላይ እየሄዱ ሼል ላይ እጃቸውን እየጫኑ የኔ ነው ይላሉ። አይሆንም፣ አይሆንም ወገኖች። እንዲህ አይነት ትውልድን ማምረት ሀገርን የሚያጠፋ ነው፣ ትውልድን የሚያጠፋ ነው። ሰው በመከጀል እድሜውን እንዲጨርስ የሚያደርግ ነው። ምልክት አሳየን አሉት። ዛሬም ጌታ ቢመጣ የፍቅር ቃል ንገረን ሳይሆን ምልክት አሳየን የሚል ትውልድ ብዙ ነው። እርሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክት ይሻል። ይገርም ነው። ለካ ምልክት ስንናፍቅ ክፎች፣ አመንዝራዎች ሁነናል ማለት ነው። ይሄ አመንዝራነት ደግሞ የሃይማኖት አመንዝራነት ነው። ከነቢዩ ከዮናስ ምልክት በቀር ምልክት አይሰጠውም። ጌታ ለምንድን ነው ለእልህ ኃይሉን ለማሳየት ለምን ምልክት አያደርግላቸው? ጌታ ለአማንያን እንጂ ለሚገዳደሩት ኃይሉን አያሳይም። ላለማመን የጠየቁ ሰዎች ቢደረግም አለማመናቸውን ያጸናሉ። ክፉና አመንዝራ ትውልድ። ክፉ ትውልድ ለምን ተባለ? ክፉ ማለት እሱ ምን ማለት ነው? ክፉ ልበ ጠንካራ ማለት ነው። ልቡ ከአልማዝ ይልቅ የጠነከረ፣ ከአለት ይልቅ የደደረ፣ ለፍቅር ዝግ የሆነ፣ ፍቅር የሚኮሰኩሰው፣ ፍቅር እንዲያዘው የማይፈልግ ክፉ። አሁንም ድብቅ የሆነ ለእግዚአብሔርም ለሰውም የተደበቀ ክፉ ሽምቅ ማለት ነው። ቀጥ ያለ መንገድ የማይጓዝ በጀርባ የሚያደባ ክፉ ገንዘብ ወዳድ ማለት ነው። እግዚአብሔርን ሳይሆን ገንዘብን የሚያመልክ ተድላን አፍቃሪ፣ እሱ ክፉ ነው። ምቾቱን ብቻ የሚፈልግ እኔ ባይ፣ እኔ የሚል እሱ ክፉ ነው። እግዚአብሔር የማይል እኔ የሚል ሰው ራሱን እያመለከ ነው። ራሱን እንደ ጣዖት እየሰገደለት ነው። ክፉ ርኅራኄ የሌለው ላሳደጉት የማይራራ፣ ለወለዱት የማይራራ፣ ለድሃ የማይራራ ክፉ። አሁንም አቋራጭ ክብረትን የሚፈልግ ተአምር ሰው የሚፈልገው አቋራጭ ድልን ፈልጎ ነው። ለአገር ለወገን ፍቅር የሌለው እርሱ ክፉ ይባላል። ክፉና አመንዝራ ትውልድ። አመንዝራስ ማለት ምን ማለት ነው? በአንድ የማይረጋ ለቃል ኪዳኑ የማይታመን። ይሄ ወደ ሃይማኖት ስንመልሰው እከተልሃለሁ እሞትልሃለሁ ላለው አምላክ ቃል ኪዳኑን አፍርሶ ስለ ምልክት እምነቱን እግዚአብሔርን የሚክድ ማለት ነው። ስጋን የሚያመልክ እሱ አመንዝራ ነው። ብዙዎችን የሚያረክስ አመንዝራ፣ እርኩስ ሳለ እንደ እርሱ ያለ እርኩስ አይፈልግም። ንጹህ ሰው ነው የሚፈልገው። ንጹህ ሰው ለመበከል ነው የሚፈልገው። ያየውን ሁሉ የሚከተል ነው አመንዝራ። ሳሩን እንጂ ገደሉን የማያይ ነው።
ክፉና አመንዝራ ትውልድ ምን ይሻል? ምልክት ይሻል። ስለዚህ ምልክት ስንሻ ቃሉ ሲቀልብን ያን ጊዜ ክፉና አመንዝራ ትውልድ ሆነናል። ከነብዩ ከዮናስ ምልክት በቀር ምልክት አይሰጠውም። የነብዩ ዮናስ ምልክት ምንድነው? ዮናስ ለጌታችን ለኢየሱስ ክርስቶስ ምሳሌ ሆኗል። እማይመሳሰልበትም ነገር አለ። እስቲ ከማይመሳሰለው እንጀምር። ዮናስ ለእግዚአብሔር ያልታዘዘ ነው። ጌታችን ኢየሱስ ክርስቶስ ግን ለአባቱ የታዘዘ ነው። ዮናስ የቁጣ መልእክተኛ ነው። ነነዌ ትጠፋለች ብለህ ስበክ የተባለ ነው። ጌታችን ግን ድህነትን ሊሰብክ ነው ወደ ዓለም የመጣው። ዮናስ ከአሳ አንበሪ ሆድ ውስጥ በእግዚአብሔር ኃይል ነው የወጣው። ጌታችን በራሱ ስልጣን ነው የተነሳው። ዮናስ በአሳ አንበሪ ሆድ ውስጥ ቢሆንም አልሞተም ነበረ። ሞትን ግን በዓይኑ አይቶታል። ጌታችን ግን በእርግጥ ሞቷል። ዮናስ ከአሳ አንበሪ ሆድ ውስጥ ከወጣ በኋላ ከተነሳ በኋላ ዳግመኛ ሞቷል። ጌታ ከተነሳ በኋላ ዳግመኛ ሞት ላይ ይዘው በሰማያት ገኗል። ክብር ምስጋና ለእሱ ይሁን። አዎ ከዮናስ ጋር የሚመሳሰልበት የማይመሳሰልበትም ነገር አለ። ምልክት ፈለጉ። ትልቁ ምልክት እኔ ነኝ አላቸው። የኔ ሞትና ትንሣኤ ለዘላለም ጽኑ የሆነ ምልክት ነው። አምነን የምንድንበት ምልክት የክርስቶስ ሞትና ምንድን ነው? ትንሣኤ ነው። እነዚህ አይሁዳውያን፣ እነዚህ ጻፎች፣ ፈሪሳውያን ጌታ ሙቶ ከተነሳ በኋላም በዚህ ምልክት ማመን አልቻሉ። ምልክትን ይጠይቃሉ፣ ቢያዩም ግን አያምኑም። ሰው በእግዚአብሔር ቃል ካላመነ በምልክት አያምንም። ዮናስ በአሳ አንበሪ ሆድ ውስጥ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ ውስጥ 3 ቀንና 3 ሌሊት ይኖራል። ልብ አድርጉ። ጌታችን ኢየሱስ ክርስቶስ 2 ታላላቅ ምሳሌዎችን አነሳ። ዝቅ ብለን ስናይ ንግሥተ ሳባን አነሳ። አሁን ደግሞ ማንን አነሳ? ዮናስን አነሳ። ንግሥተ ሳባ ከእስራኤል ውጭ ካሉ ሕዝቦች መጥታ የሰሎሞንን ጥበብ የሰማች ነች። ዮናስ ደግሞ ከእስራኤል ውጭ ወጥቶ ለአሕዛብ ንስሐን የሰበከ ነው። እነዚህ ከእስራኤል ውጭ ያሉ ምሳሌዎች እኛ ብቻ እስራኤል ብቻ የሚሉትን ሰሚዎቹን የሚያበሳጩ ነበሩ። ዮናስ ከአሳ አንበሪ ሆድ ውስጥ በሰላም መውጣቱን አይሁዳዊ ሁሉ ያምናል። ጌታም ከሞት መነሳቱን ያምኑ ዘንድ ዮናስ አስቀድሞ ክስተት ሆኗል። አሳ አንበሪ የአሳ አንበሪ ሆድ የጌታ መቃብር ምሳሌ ነው። አሳ አንበሪ ከፍጥረታት ሁሉ ሕመም አልባ ነው፣ የማይታመም ነው ይባላል። ሞትም ለዘመናት ሞት የሌለበት ሆኖ ኑሯል። ሌላውን ሲያስለቅስ፣ ሌላውን ሲያቆስል እሱን የሚያቆስለው አጥቶ ነበረ። አሁን ግን ሞት ሆይ መውጊያ የት አለ ተባለ። የሚወጋው ሞት በክርስቶስ ሞት ተወጋ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አዎ ሕመማችንን ያዳኑ ቀማሚዎች ያስደንቁናል። ለሞታችን ሞት የከፈለው የሞት መድኃኒት ክርስቶስ ሊያስደንቀን ይገባል። ምስጋና ለእርሱ ይሁን። አዎ አሳ አንበሪ የትንንሽ አሳዎችን የልብ ትርታቸውን ሳይቀር የመስማት አቅም አለው። ሞትም የሰውን ፍርሃት ሁሉ የሚያዳምጥ አስቀድሞ በቁማቸው በፍርሃት ይገዛል። ከዚያ በመቃብርና በሲኦል ያግዛል። ጌታ ከሞት ፍርሃት ነፃ ወጣ።
ክብር ምስጋና ለርሱ ይሁን። አሜን። 3 ቀንና 3 ሌሊት በመቃብር አደረ። 3 ቀንና 3 ሌሊት በመቃብር አድሮ ከሞት መነሳቱ ትልቅ ምልክታችን ነው። እናምንበት ዘንድ እግዚአብሔር ያቆመው ቋሚው ምልክት የክርስቶስ ሞትና ትንሣኤ ነው። ቁጥር 41 እንዲህ ይላል፣ የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል፣ በዮናስ ስብከት ንስሐ ገብተዋልና። እነሆ ከዮናስ የሚበልጥ ከዚህ አለ? የነነዌ ሰዎች በአይሁዳውያን እይታና ግምገማ የማይሰሙ አሕዛብ የተባሉ ናቸው። ይሰማሉ የሚባሉት አይሁድ ጌታን አልሰሙ። አይሰሙም የተባሉት የነነዌ ሰዎች ግን ማንን ሰሙ? ዮናስን ሰሙ። የዮናስ ጌታ ቢመጣ አልተቀበሉት፣ ዮናስን ግን ሰሙ። የነነዌ ሰዎች አንድ ነቢይ ተልኮላቸው አንድ ጊዜ ተነግሯቸው ንስሐ የገቡት፣ ልብ አድርጉ፣ አንድ ነቢይ ተላከላቸው፣ አንድ ስብከት ተሰበከላቸው፣ ፍጹም የህይወት ለውጥ አደረጉ። እነዚህ አይሁዳውያን ብዙ ነቢያት ቢላኩላቸው በመጨረሻ ቢያፍሩኝስ ብሎ ራሱ የነቢያት ጌታ ቢመጣ አልተቀበሉትም። ከዮናስ የሚበልጥ ከዚህ አለ? ዮናስ የክርስቶስ መልእክተኛ ነው። ክርስቶስ የዮናስ አምላኩ ነው። ከዮናስ የሚበልጥ በዚህ አለ? ዮናስ በግድ ነው ወደ ነነዌ የሄደው፣ ጌታ ግን ፍቅር ስቦት ነው ከሰማይ የወረደው። ዮናስ ለመርከቢቱ መናወጥ ምክንያት ነው፣ ጌታ ማዕበሉ እንዲበርድ መርከቧ እንድትረጋ ምክንያት ነው። ከዮናስ የሚበልጥ በዚህ አለ? ዮናስ ያልበደሉትን የነነዌ ሰዎችን ተቀይሟል፣ ጌታ የበደሉትን አባ እስራኤል ሎሙ ብሎ ይቅር ብሏል። ከዮናስ የሚበልጥ ከዚህ አለ? ዮናስ ለክብሩ ተጨነቀ። ትጠፋላችሁ ብዬ አንተ ብትምራቸው እኔን ሐሰተኛ ልታደርገኝ ነው አለ። ጌታ ግን ለክብሩ ሳያስብ እርቃኑን ተሰቀለ። ዮናስ አንዲት የቅጠል ዛፍ ደርቃበት አዘነ። ከሰው ይልቅ ለቅጠል ዋጋ ነበረው፣ ጌታ ግን ለእኛ ዋጋ የሰጠ ነው። ክብር ምስጋና ለእርሱ ይሁን። ከዮናስ የሚበልጥ ከዚህ አለ? ንግሥት አዜብ በፍርድ ቀን ከዚህ ትውልድ ጋር ተነስታ ትፈርድበታለች፣ የሰሎሞንን ጥበብ ለመስማት ከምድር ዳር መጥታለችና። እነሆም ከሰሎሞን የሚበልጥ ከዚህ አለ? ሰሎሞን ንጉሥ ነው። ሰሎሞን ጠቢብ ነው። ሰሎሞን ባለጠጋ ነው። ከሰሎሞን ይልቅ ክርስቶስ ንጉሥ ነው። ከሰሎሞን ይልቅ ጠቢብ ነው። ከሰሎሞን ይልቅ ሰማይ ምድር የእርሱ የሆነ ባለጠጋ ነው። ንግሥተ ሳባ፣ ንግሥተ አዜብ የሰሎሞንን ጥበብ ለማየት ሀገር አይደለም ያቋረጠችው፣ አህጉር ነው። እኛ የእግዚአብሔርን ቃል ለመስማት ቀበሌ አቋርጠን መምጣት አልቻለም። ይቺ ሴት የእግዚአብሔር ቃል ተገኝቶላቸው በማይሰሙ ሰዎች ላይ ትፈርዳለች። ንግሥተ አዜብ የደቡብ ንግሥት እንደማለት ነው። አዜብ ስም አይደለም፣ አቅጣጫ ነው። አዜብ ማለት ምን ማለት መሰላችሁ? ደቡብ ምዕራብ ማለት ነው። አዜብ በምዕራብና በደቡብ መካከል ያለ አቅጣጫ ነው። ንግሥተ ሳባ ደግሞ ሲባል ሀገሯን ከተማዋን የሚያመለክት ነው። የዚህ ሴት መጠሪያ ስሟ እኛ ኢትዮጵያውያን እንደምንገልጸው ማክዳ ነው። ንግሥተ አዜብ ይቺ ሴት እግዚአብሔር የቀባው ንጉሥ በኢየሩሳሌም አለ ስትባል ሰማች። ጠቢብ የሆነ ንጉሥ ነው ሲባል ሰማች። ይህንንማ ሳላይ ብላ የመንግሥቷ ሥራ ሳያሳስባል ግዛቴን ንግሥናዬን አጣለው ሳትል በረሃው ይፈጀኛል ብላ ሳትሰቀቅ ባህር ያሰምጠኛል ብላ ሳትደነግጥ ሩቅ መንገድ ተጓዘች። ሰሎሞንን አየች። የአመጋገብ ስርዓቱ፣
የባሮቹ ቅንጅት ባየሽ ጊዜ ተደነቀች። ነፍስ አልቀረላትም ነው የሚለው። እነዚህ ሰዎች ግን በሰለሞን ጌታ በሰለሞን ፈጣሪ መደነቅ አልቻሉ። ስለዚህም ንግሥተ ሰባ ክርስቶስን በናቁት ባላከበሩት በእነኛ ሰዎች ላይ በፍርድ ቀን ትፈርድባቸዋለች፣ ምስክር ትሆንባቸዋለች አለ። እግዚአብሔር ያከበረውን ለማየት ንግሥተ ሰባ መጣች። ራሱ እግዚአብሔርን ለማየት ግን የኢየሩሳሌም ነዋሪዎች ኢየሩሳሌም ርቆነባቸው። የማዕዱ የአገልጋዮቹን ነገር ባየች ጊዜ ነፍስ አልቀረላትም። የማዕዱ የእግዚአብሔር ቃል ገበታ ልክ እንደ ንግሥተ ሳባ ክብር ልንሰጠው ይገባል። ይህቺ ሴት ከሩቅ አገር ነው የመጣችው፣ አህጉር አቋርጣ ነው የመጣችው። የእግዚአብሔርን ቃል ለመስማት ካስፈለገም አህጉር ማቋረጥ አለብን። እግዚአብሔር የሚመለከው በመስዋዕት ነው፣ በመስዋዕት ነው። የእግዚአብሔርን ቃል ቤታችን ሆነን መስማት እንችላለን። ወደ ቤተ ክርስቲያን መሄድ አብሮ መሰብሰብ ግን መስዋዕት ነው። መስዋዕት አልቀረም። መድከም መስዋዕት ነው። በእግር መጓዝ መስዋዕት ነው። ከክርስቲያን ጋር ተደባልቆ መዘመር መስዋዕት ነው። ትራንስፖርት ከፍሎ መምጣት መስዋዕት ነው። እግዚአብሔር ያለ መስዋዕት አይከብርም። ይህንን አስቡ። እግዚአብሔር ያለ መስዋዕት አይከብርም። ከእንቅልፍ መቀነስ ያስፈልጋል። ከድካም መክፈል ያስፈልጋል። አስራት መባውን ማምጣት ያስፈልጋል። እግዚአብሔር የሚከብረው በመስዋዕት ነው። አዎ ነቢይ ዮናስ አለ። ከዮናስ የሚበልጥ የነቢያት ጌታ ክርስቶስ አለ። ንጉሥ ሰለሞን አለ። ከሰለሞን የሚበልጥ ዘላለማዊ ንጉሥ ክርስቶስ በዚህ አለ፣ በቤተ ክርስቲያን አለ። ስለዚህም ከነነዌ ሰዎች ይልቅ ከንግሥተ አዜብ ይልቅ ልንተጋ ይገባናል። የምንማረው ምንድን ነው? አንደኛ ከምልክት ፍለጋ እንውጣ፣ ከምልክት ፍለጋ እንውጣ። ምልክት ለአማንያን አይደለም። ለአማኝ ቀለቡ ምልክት ሳይሆን የእግዚአብሔር ቃል ነው። ምልክት የሚፈልጉ ሰዎች እንደ ዘማ የማይረጉ፣ በአንድ ጉባኤ የማይረጉ፣ በአንድ አገልግሎት የማይረጉ፣ በአንዲት ቤተ ክርስቲያን የማይረጉ የሃይማኖት ቅልውጥ ያለባቸው ናቸው። የሃይማኖት ለዋጮች ስራቸው በእግዚአብሔርና በቅዱሳን መላእክት ፊት ጽዩፍ ነው። ከምልክት ፍለጋ እንውጣ። ሁለተኛ ጌታችን ከሁሉ በላይ ነውና እናክብረው። ቃሉ ከሁሉ በላይ ነውና እናክብረው። የነነዌ ሰዎች ዮናስን ያከበሩት እግዚአብሔር የላከልን ብለው፣ እኛ ግን ራሱ እግዚአብሔር ስጋ ለብሶ መጥቶልናል። እናክብረው። ይሄ ብቻ አይደለም፣ እግዚአብሔር ንስሐን የሚያከብር አምላክ ነው። በጾማችን ወቅት በዚህ በጾመ ፍልሰታ ለማርያም ምእመናን ሁሉ ከእግዚአብሔር ጋር ለመገናኘት ለሀገር ምሕረትና ይቅርታን ለማሰጠት ይቅር መባባል ንስሐ መግባት ያስፈልጋል። እግዚአብሔርን የሚያከብረው ንስሐችን ነው። እግዚአብሔር ስንዋረድለት ከፍ ያደርገናል። ዝቅ ስንልለት ጸጋ ያለብሰናል። እግዚአብሔር በንስሐ ዘንበል ይላል። የቱም ኃይለኛ አያሸንፈውም፣ የቱም ጠቢብ አይረታውም፣ የቱም ክንድ አይገፋውም። እግዚአብሔር የሚሸነፈው ሲሸነፉለት ብቻ ነው። እርሱም ንስሐ መግባት ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። የሰማነውን በልቦናችን ያሳድርብን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን ስለሰጠህን ጊዜ
ስለ በጎ በረከት ክብርን ምስጋናም አምልኮት ለአንተ እናቀርብልሃለን። በዚህ ቀን ደግሞ በቅድስት ቤተክርስቲያን በቅዳሴያችን ላይ የተነበበውን ይህንን ቃል ስለተረጎምክልን እናመሰግናለን። እንደ ቸርነት ጌታ ሆይ ከምልክት ፈላጊነት ከክፉና ከዘማ ጠባይ ደግሞ ባሪያዎችን እንድታወጣን ሁሉ ጊዜ ያደረክልንን እያሰብን ከሁሉ በላይ ሞትና ትንሣኤ ትልቁ ምልክታችን ትልቁ የመዳን ምንጫችን መሆኑን አምነን እንከተለ ዘንድ እርዳን። እኛንም ሕዝባችንንም ልባችንን ለንስሐ ዘንበል አድርግልን። ከልብ ጥንካሬነት አቤቱ አውጣን። እንደ ቸርነት ቀኑን ዘመኑን በስምህ ባርክልን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጸላ አንተ ይገባሃል። እርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘለዓለሙ አሜን።